ባንከሳሽ ማን ተከሳሽ እንደሆነ ታስረዱት ይችላልላችሁ እንዴ? እዚህ ተከላላ ምንድን ያለ መጡ በውክልና ያጣ ብዙ ሰዎች ከሳሽ አሉ። ሚከሰስ ደግሞ ናይክ የተባለ ፋሽስት ፈረንጅ ፋሽስት ማንንም የለም ይቀርታ እሱ ነው ስነ ስርዓት ያላችሁት ፖሊስ ጣቢያ እንጂ አዋሬ ገበያ ውስጥ አይደለም። ወይ ፖሊስ ይይ አዋሬ ገበያ እኮ ለልማት ተነሽ ብለው እኮ የተሰፈሩ ወስደው እንደታሉት ባሮ እኮ ነው ቦታው አትይኝ ልሞት እንደለ አላባቃችሁ ንግባባ ለምሳሌ ነው ፖሊስ የሰነዱ የሰነዱ ልጅ የከደር ወከልና በጀ ስለዚህ እኔ ማስረዳት ያለብኝ እንዴ? እንዴት አይነት ነገር ነው የተካርኩት የተበደልኩት እኔ ያለሁኝ ማንም እኔ ያስረዳሉኝ ኮስ እኔ ያስረዳ እኛ ተካርኩት እንዴ መልሽልኛ እኛ ተበደለ ይከታ አባቆት ለሶ ምራቆት ነው አጥያረቡት ልክ ሶስ ነው አሶ ሊያስረዱኝ ይችላል። እሺ በጣም አመሰግናለሁ ስለ አክብሮትሽ በእውነት መንገሽ አባላለሁ። በሀገሬ ኢትዮጵያ ተሰሜን እስከ ደቡብ ተምራን እስከ መስራቅ ላለፉት 42 አመታት የሀገሪቱን ታዳጊና የነገ አራዳ ፍሬዎችን ተማሮችን በመሮ ዘዴ ሳስጠና ሳስተምር የነበርኩ የአራተኛ ክፍል መምህር ነኝ። በእውነት አስተምር ያለው ለዚህ ነው ወፍቶ ቤቴን አዘግተው ጉድ ይሰራል። አባካቹ በዚህ ሁኔታ መነጋገር ስለማንችል አንድ ባንድ ትገቡልኛላችሁ እንዴ? ቢሮ ለቃችሁ ውጡን ያልኩት በተራ በተራ ልንጠራ። አዎ አንሻል አንድ ላይ ሆነን እንጠራ። አዎ ስንጠራ ውጡ ውጡ እኛ ብራካችሁን ውጡ ያሉት ስለአንተ ነገር ጀምሯችሁ ቆሞ የተናገሩት ነገር ሆነ ያካስተው ምኑ ቢሮ ለቃችሁ ውጡ ያልኩት ዛስ ሁላችሁም እኮ ነው ያልሽ። ሁላችሁም ደግሞ እኔን አይጠቅስም እኮ ይኸውልሽ እኔ እጅ ስፔሻል የሚባል ሰው አለ። ይቀጣ ሰው በሰውነት እኮ ነው። እሺ ግን እንደው የኔ ወለን እንደው ፖሊስዬ ማረግሽ ምንድነው? ምን ያደርግልዎታል እሱ? ለዛ ነው ማለት ነው የኔ ንግግር ያልገባሽ። ግዴለ ሻለቃ ላሻ ስትሆኚ ያኔ ንግግር ይገባሻል። ይኸውልሽ ንግግር እኮ በአንድ ጊዜ እኮ አይገባም። ስቴፕ ባለ ስቴፕ የሚባል ነገር አለ። ያኔ በቃ ጥሩ ስሞትን ማለበል ተታለልኩ ተዘረፍኩ። የሚገርም ስም ነው። እሺ ወይዘሮ ወይስ ወይዘሪት? ምን ነው አንቺ መንገሻኔ መሰለ ዝግባባል ይያልኝ ወይዘሪት ምትይ? እኔን አሮጅቷል ለማን ልድሪ ነው? ጥሩ ወይዘሮ ተታለልኩ። ምንድነሰ ማን ያልሽ? ወይዘሮ ተታለልኩ ነው ያለኝ። አረ ወጣ ስም ይሄ ነው አልኩኝ። ምንድነው ምትይው አንቺ? ይቅርታ ስሞትን ማን ሊበል ብዬ ስጠይቆትኮ ወይዘሮ ተታለልኩ አሉኝ እኮ። አረ እንዴ አቤት ወጥ አቤት ወጥ እኔ የምለው እንዴ ግራ ገብቷችሁ ሰውን ግራ መታጋቡት ምን ሆናችሁ ነው ተበደልን ብለን መጣ ማለት? ምን የመሰለ ስም ያለኝ ሴት እኮ ነኝ። አለምነሽ አስማማው በለጠ ዘርፉ ነው? አዎ ዘርፉ። በቃ ሌላው ይቅር ግዴለም የነዚህ ሰዎች ሁሉ ዘር እኮ ነኝ። ምን ትላለች እቺ? እሺ አለም ገባት ይሆናል ወይዘሮ አለምነሽ። እሺ ጉዳዩን ቀስ ብለ ያስረዱኝ ይችላሉ? እንዴት ብዬ ግልጭ ጨርሷል። አንድ ጠጉረ ልውጥ ፈረንጅ መጥቶ ሰፈራችን ቤቴ ኑሮዬ እንደ ጉሽ ጠላ በጠበጠው። ጠጉረ ልውጡ ሲገባ እናንተ የት ነበራችሁ? እንዴ የት ያያችሁ ነው እንዴ? እናንተ ጠጉረ ልውጥ ገብቶ ሲያምሰን የት ነበራችሁና? ይቅርታ አይነ መቤት ሁላችንም ለሰፈራችን የጸጥታ አካል ነን። በዛ ላይ እኛ ሚኒሻ አይደለንም። ነው እንዴ አጥፍቻለሁ። አለማወቅ ደግሞ ኃጢአት አይደል? ጥሩ ጉዳዩን ሊያስረዱኝ ይችላሉ? ማንንም መክሰስ የፈለጉት? ይሄንም ትጠይቂኛለሽ እንዴ? ወንጀለኛው እናንተ አታውቁም እንዴ? ምን ማለት ነው? እኛ እንዴት ማወቅ እንችላለን ካልነገሩ? ደሞ ስሙ ያስፈልጋል። ማይክ ይብለው እንዴ? ስሙን አልቃሽ ይጥራውና ማይክ ያባቱ ስም። ውይ ውይ አባቱ ማስካውን አልተገኘም። የት አባቱ? አባት የለውም እንዴ? እንኳንም ያልተጠራ በምን ምክንያት ይሄንም እንዴት ነው የምትጠይቂኝ? ይሄን እናንተ አጣርታችሁ ድረሱ እኮ ነው። ይቅርታ እናቴ ፖሊስዬ፣
ለካ ሚኒሻ አይደለንም ብላችኋል። ግድ የለም ያባቱን ስም እኔ አፈላልጄ መጥቼ ላንቺ ነግርሻለሁ። ጥሩ አባኮትን ቀያ ልጅ አስገቡልኝ እርሶን ስም ፈልግን ጠራውታለሁ። ወይ ፖሊስ የትኛዋን ቀይ? የዛሬ ሴት እኮ ሁሉ ቀይ እኮ ነው እናታንም የትኛዋን ቀይ? አይኗ ጎላ ጎላ ያለችው ወይ ወይ አሁንም እናታለ የዘንድሮ ልጆች እኮ አይናቸው ፈጣጣው ነው ቆሮ ተፈጣው የቀሩ ፈጣጣው ነው የቀሩ ሁሉ እኮ አይኑ ፈጣጣ ነው እናታ ፈጣጣ እኮ ነው። ባይለምንከ እባኮት እንደርሶ ቀላ ብላ ረዘም ያለችው ልጅ ጠሩልኝ። አሃ አሁን ጦሩ ተናገርሽ። ስለዚህ ረዘምም ጠርም ያለቻለች ማለት ነው። ረጅም ማንም ጠራረጅ እሺ ታማራችሁ ነው ረጅም ጥሩ ሰውሽ ነው ሶስታፋች እሺ ተዘረፍኩ። የማንም ቁጭ ብሎ እኔ ሻሽ አይስራል ፈረንጅ ነው። አረ ራስዋ ሀገር ዜጋ ናት መጣች ላገባ ነው የማገባው ደግሞ ፈረንጅ ነው የገንዘብ ችግር የለብኝም ስትለኝ እኔ ደግሞ ጥሩ ዘመድ አገኘው ብዬ ከሱቄ ጫማይና አውጥቼ መስጠት የራይድ ከፍዬ የራይድ ታም እንዳትቀበላት እሺ ስትመለስ እኔ ጋር ነው። ኖ ኖ ኖ ኖ ችግር የለም እኔ ከፍላለሁ። እንዴ ምንም ማለት እኮ አይደለም እንዴ እንዳልኩ እሺ እሺ። አትሩጥ አንጋጥ ያለው ማን ነበር? ወይዘ ዳሪ ሞት ቀያሪ ማርሽ ሱቅ ድረስ ትልክልኝ ተመስገን። ከዛ በኋላ ስደውልላት ምን ብትለኝ ጥሩ ነው? ሰርጉን ትቻዋለሁ አለችሽ? ያራዳ አለች ግቢለት። ምን ነው እናንተ በዱላ እንጂ በፒሳት ገቡም እንዴ? ትንሽ መስመርሽን ያለፍሻል መሰለሽ? ሶሪ። እሺ ማን እና መክሰስ ይፈልግሽ? አይና ለምን? በምን ምክንያት? ጫማዬን ከሱቄ ወስዳለች። የራይድ ደግሞ 300 ብር አጭበርብራ አስከፍላኛለች። ማስረጃ አለሽ እንዴ? እየነገርኩሽ አይደል እንዴ? የወረቀት ወይ የሰው ማስረጃ አለሽ ወይ? እኔ በማማሙት የሰውና የጽሁፍ ማስረጃ ከሌለኝ አታምኝ ማለት ነው? እኛ ብናምንሽም በህጉ ተቀባይነት አያገኝም። እሺ እሺ ምን አድርጌ ብለሽ ተመክሪኛለሽ? እንደውም ታይ ጸጉሯን እንዲህ ነጭቼ የዝንጀሮ ቅጥ ባላስመስላት ሰው እንዳትይ። ያኔ ማስረጃ ስለሚኖር እንጠይቅሻለን ማለት ነው። ለማንኛውም አይና ለምን ታስገቢልኝ? አይና ለምን ጋሽ አባላለሁ። ማን ጠየቀሽ? ተደጋጋሚና ስልች ጥያቄያችሁ ነው። በቢሮአችን ደንበኛ ነሽ? እዚህ እንኳን መጥቻለሁ። ኮልፌ 2 ላፍቶ 5 ቦሪ ደግሞ 11 ጊዜ ታስረው የተፈታሁት በምን ምክንያት? እሱን ለማናገር ግዴታ የለብኝም። ፖሊስ ነኝ። ለምን ጠየቅሽ ጥያቄ ተገቢው መልስ መስጠት ግዴታሽ። ያለ መመለስም መብት እንዳለኝ ደግሞ አውቃለሁ። ጥሩ። የሰው ጫማ ያላገባ ወስደሻል? የራይድ ትራንስፖርት ሲያላገባ አስከፍለሻል? ማስረጃ አለሽ? ከሳሽን ይቻለሽ? ከሳሽ እንዳለኝ አላውቅም ነበር። እኔ ልከስ እንጂ ልከሰስ አልመጣሁም። ጥሩ። በተከሰሱበት ይዳኛሉ። ማን እንደሚከሱት? ማይክ ይባላል። ማይክ የሚባል ዱርዬ ሌባ። የሰረቆትን ነገር በዝርዝር ሊያስረዱኝ ይችላሉ? እንዴ እድሜ ገንዘቤ ህይወቴ ነው ምስቅልቅል ያደረገው። ለዚህም ቢሆን ማስረጃ ያስፈልጎታል። ሐሳቦትን በአግባብ ማስረዳትና ማስረጃ ማጠናከር ይኖርበታል። ከጋብቻ በፊት ወደ ቤት አልወስድሽም ብሎ በየሆቴሉ ሲያንከራተኝ ነበርበት። ይሄው ማስረጃ። ይሄ አሁን የሆቴል ሪሲት ያዝንበት ነው። አዎ እነዚህ ሪሲቶች በተለያየ ጊዜ ያዛችሁባቸውን አልጋ ቤቶች፣ ጌስት ሃውሶች፣ ሆቴሎች ያስረዳል። ግን አንድም በስማቸው የተመዘገበ ማስረጃ የለም። እንዴ ዲፕሎማት ነኝ ለኔ ስም ሆኖ ጥሩ አይደለም ብሎ ነው ያታለለኝ። በሚገርም ሁኔታ ግን በዚህ ልክ ያላያችሁት ሆቴል የለም። እንዴ ከደሴ እስከ ከሚሴ ከናዝሬት እስከ ጅማ ምን ያልሄድንበት ቦታ አለ? የሰው ማስረጃ ማለቴ አልጋ ስትይዙ ያያያዛችሁ ሰው፣ ሪሴፕሽኖች፣ ያስተናገዷችሁ ሆቴል ላይ ወይተሮች እና የምታገኙበት ምንጭ። ከመላ ሀገሪቱ እንዴት አድርጌ ነው የምሰበስበው? በነገራችን ላይ ፖሊስ ቶጎ ጫለም ወስዶኛል። ጥሩ። በተከሰሱበት ይዳኛሉ፣ በከሰሱበት ደግሞ ፍትህ ያገኛሉ። እባክዎትን ባሎፍቱ ቤት ልጠሩልኝ ይችላሉ? በቃሽ ጠራ። እኔ ምለው ፖሊስ እርሶ የሚሉት? እኔ ለም ያልኩ ወንጀለኛ ነኝ። በባለቤቴና በልጆቼ ላይ የሰራሁት ግፍ እንዲና እንዲ ተብሎ የሚዘረዘር አይደለም። በገዛ እጄ ወፍጮ ቤቴን ለበላተኛ አስበላሁኝ።
ደና ስራ አገኘው ብዬ ስንገበገብ ወገቤን ብለው ነው የጣሉኝ። አልመጡብኝ፣ አልደረሱብኝ። ራሴ ነኝ ጠርቼ የተበላሁት። እንግዲህ እናት የኔ ታሪክ ይሄ ነው። ወንድም የከድርም ደግሞ መልእክት ልኮኛል። ለአቶ ከድርም ይሆን የውልክናለት? ምን ለከድር ብቻ ለስንዱ ለስንዱ ልጅ ሁሉም ይሄው አስፈርመው ወረቀት ሰጥተውኛል። ይቀጣ ይሄ ሰፈሩ በህጋዊ መንገድ ከሆነ ማስረጃ ተፈራረማችሁ ተከልና ያስፈልጎታል። እህ የለኝም እሱ። ነገር ግን የላኩኝን መልእክት እኮ ልሰምኝ ይገባል። እኔ ልስማውት ችግር የለውም፣ ግን በህጉ ደረጃ ተቀባይነት አያገኝም። ይኸውልሽ የኔ እህት ቢያንስ የላኩኝን መልእክት ልትሰምኝ ይገባል ነው የምልሽ። እሺ ያቶ ከድር ነው ቀጥሉ። ይኸውልሽ ከድር እንዳለ እኔ በደግነት ተነሳስቼ እኔ ወንድሞቼ ልርዳ ብዬ ሱቄን ያለውን ነገር ሁሉ አጣርቼ ሰጥቼ ባዶ እጄን ቀረው ተበላው። ከዚህ የተነሳ ሱቄን ዘግቼ ወደ ሀገር ቤት ሄጄ ከከብቶቼ ጋር እየኖርኩ ነው ያለሁት። በዚህ መካካድ በሰለጠነበት ዓለም ላይ ሆነን ሰዎች እንደ አውሬ ባህሪያቸውን እየቀያየሩ መኖር ስላልቻልኩ ሱቄን ዘግቼ ሄጃለሁ። ፍርድ ካለ ከናንተ፣ ከሌለም ደግሞ ከእግዚአብሔር እጠብቃለሁ ነው ያለው። ወይዘሮ ስንዱና ልጆቻቸውስ? ልጅቱ እንኳን ከከዋለው ነው የምትለው። እዚህ ፍትህ ስለማላገኝ በገዛ እጄ ደሜ በቀላለው ነው የምትለው። ምክንያቱም ብቻዬን ስንቀሳቀስ ስታዩኝ መንጋ እንደምትሉኝ ያውቃለሁ። ቢሆንም ግን የፈለገ ብትሉ እኔ ግድ አይሰጠኝም ነው ያለቻለች። ወይዘሮ ስንዱስ? ወይዘሮ ስንዱ አንድ ቀን ቤተስካን ሄጄ ስብከት ሰማሁኝ። ኤልያስ የሚባል ነብይ በእስራኤል ሀገር ነበረ። እስራኤል ሀገር ላይ ረሃብ በተነሳ ጊዜ ወደ አንዲት ሴት ሄደና የቀራትን ለሷና ለልጇ የቀራትን አንዴ ተጋግራ የምትበላ ዱቄት ጋግሪልኝ ብሏት ጋግራለት በላ። ከዛ በኋላ በረሃቡ ዘመን ሁሉ የሚሆን በረከት ከእግዚአብሔር ዘንድ ተለቀቀላቸው። በዛ 3 አመት ተኩል አንድ ቀን ሳይቸገሩ ሴትዮቷና ልጅየው ሳይራቡ ህዝብ እየተራበ እነሱ ግን ከእግዚአብሔር በረከት የተነሳ ቤታቸው ሙሉ ሆነ። ያንን የረሃብ ዘመን አለፉት የሚል ስብከት ሰብክቼ መጥቼ ያለችኝን አንዲት እንጀራ ከልጄና ከኔ አፍ ነጥቄ ተበላው እያለች ነው ያለችው። እኛማ ለመፍረድ ዝግጁ ነን፣ ህጉ እያገዘን አይደለም እንጂ። ከሰለጠነ ሀገር መጥቶ የደሃን እንጀራ ቀምቶ ከመብላት በላይ ወንጀል የለም። ለማንኛውም ማስረጃ አላት? የምን ማስረጃ? የሰው ወይንም የጽሁፍ ማስረጃ? እንዴ አንድ እንጀራ በሚጥሚጣ አበላሁት ብላ ነው የምታስፈርመው? እንዴት አይነት ፍርደ ገምድልነት ነው ነገሩ? ከልብ ያዝኛለሁ። ጉዳያችሁን ተከታትዬ ለበላይ አካል አቀርባለሁ። ለማንኛውም እባክህ ተረኞቹን ታስገባለህ? ሰላም ነው? እግዚአብሔር ይመስገን። ይኸውልሽ በጋብቻ ላይ ጋብቻ ተፈጽሞብናል። የጋብቻ ማረጋገጫ ሰርተፍኬት አላችሁ? አይ ሰርተፍኬት ማለቴ የማዘጋጃ ቤት ፊርማ ከየት ይመጣል? አልገባኝም። ገና እኮ ጮኛ እያለ ነው የቀለደብኝ። ይኸውልሽ እኔን ጓደኛዬን አይንዬን አገባችኋለሁ ብሎ ይህ ወንበዴ ፈረንጅ ተጫወተብን። ማለት ሶስታችሁ እርስ በርስ እንዲህ ጓደኛ ማቾች እኮ ነን፣ የልጅነት ጓደኛ ማቾች። ይኸውልሽ አይንዬ የሰርጓን ቀን ቆርጣ ሚዜዎቿ ልታረገዝ ስትል እኮ ነው ይህ ሁሉ ጉድ የሰማ ነው። ያኔ ሁሉ ነገር የተዘረገው። ቆይ ቆንጅት በማልቀስ አይሆንም፣ በርታ በይና ቀስ ብለሽ አስረጅ። ይኸውልሽ የኔንም የጓደኛዬንም ገንዘብ በልቶ፣ እኔ ግን ብሩ አይደለም የሚያሳስበኝ፣ የሚያንገበግበኝ ክብሬ ነው። የመጀመሪያ እኮ ነው የመጨረሻ ይሆናል ብዬ ሳስብ ነው እንደዚህ ጉድ ያደረገኝ። ወይኔ ሳሚዬ፣ የሀገሬ ልጅ እሱን ረግጬ እጄ ነው እንደዚህ ጉድ የሆንኩት። ከጥፋትሽ ከተማርሽ እኮ ከእሱም ጋር ቢሆን ይቅርታ ጠይቀሽው አብራችሁ ትመለሳላችሁ። አይመስለኝም። እሱ እኮ አሁን ጥር ላይ ድል ባለ ሰርግ አግብቷል፣ ለዛውም የኮሌጅ ጓደኛዬ። በቃ ተረጋጊ። ወይ ተረጋጊ። ያልተነካ ግልግል ያውቃል ትንጥልቻ። ወይ አለቅሳለሁ እንጂ እኔ ምን አማራጭ አለኝ? ይኸውልሽ ቆንጆ ከግቢያችን ውጭ ቆንጆ ትንሽ መናፈሻ ነች። እዛ እጅና ትንሽ አየሩ ሰች ምናምን ይሰራል።
ይግሩ ተከበረ የሀገሪቱ ፖሊስ ሰራዊት ቢሮ ተመጥቶ ዝብሎ እኮ ይቀመጥ ፈቃዳል በጣም መስከናሉ እዚህ ላይ ከበደ አባክሽ ይቅርታ ጮኛ ይመስል ክልመልስ እንዴ መልሽ እንጂ መልሽ መልሽ እንዴ ጮኛ ማለት እኮ የወደፊት የተዳራጋል ባል ማለት እኮ ነጥብ እንዴ ዚያር ለፍሬ ለልሽ መዳን ያለ አሜን አመሰግናለሁ ሃይ ቤብ አሎ ሌኒባል ስራ እንዴት ነው? የትኛው ፕሮፖዛል? ምሳ በላ ግን? አንተ ግን ልትጣለኝ ነው? አባቴ ሙት አታናደኝ። በተዋሸኝ ማገኛለሁ። ፖሊስ መሆኔን አትርስ። ለማንኛውም ዛሬ አዳሪ ስለሆንኩኝ በማንኛውም ሰዓት ደውልኝ ታገኛለህ። ደግሞ በጊዜ ግባታል። እሺ ወደ ተመስገን በእውነት ተዳር እንዲህ እንደው መናወጡ ከንቶ በቀረበት በዚህ ጊዜ እንዲህ የሚተማመኑ ሰዎች መገኘታቸው እውነት ነው። በፍቅር መካከል ትልቁ ነገር መተማመን ነው። እኔ ደግሞ ከኛ ወንዶች ለየት ያለ ባህሪ ስላየሁበት ነው የተማረኩለት። በእኛ ወንዶች ስትይ እጮኛሽ ኢትዮጵያ አይደለም እንዴ? አዎ የደች ሰው ነው። ደች ስትይ ደች አረብ ነው? ደች አይደለም ሆላንዳዊ ነው። የታብራሪው እንጂ ምንድነው ወላንድ ማለት? ፈረንጅ ወይ አረብ ወይ ጃፓን ያናቸው ተጠበበ ጣሊያን እንደዚህ ብለሽ አብራሪው እንጂ? አዎ ፈረንጅ ነው። ምንድነው ፈረንጅ? ምነው እናቴ ምነው እንዴ? ምነው እንዴ? እነዚህ ሰው ይስጠቅላል ሀገሪቱን እንዴ? ቅኛ ሰዓት እንዴ? ምነው ፈረንጅ መሆኑ ይኔ ያለስ ድንግጣ እንዴ? ደርሷብኝ ነው አገኝ ሳይራ መከራው እናቴ። ወይ እኔ እንደ ሰው የስሙ ማለት ይደግሞታል። አ ስምን መልአክ ያወጣዋል ይባላል። አየሽ ከስሙ በመነሳት አጭበርባሪ ይሁን ደግ ሰው ይሁን መለየት ይቻላል። ጥሩ እጮኛዬ ፈርናንዶ ይባላል። ፈርናንዶ አይ ይሄ እንኳን ሰምቻው አላውቅም በእውነት። እንዲህም እንዲያ ነው ለማለትም ይቸግረኛል። እንግዲህ መዳሪያ ባለቤቱ እሱ የኢትዮጵያ አምላክ ይሁንሽ። አሜን። እሺ የሚሉኝን ሰው መክሰስ ይፈልጋሉ? ድብን አርቄ ያው ምጦር ፍርድ ቤት እንደዚህ ገጥሬው ነው እንግዲህ። ጉዳይ እኮ ይጦር ፍርድ ቤት የሚያደርስ አይደለም። እጦር ፍርድ ቤት ነው እንጂ ስሚ፣ ይሄ ማንም አጭበርባሪ ሰላቶ ፈረንጅ ሀገሬን ደብሯታል። አዎ ግድ የለም አንቺ እንግዲህ ካልቻልሽ ለኔ ጉዳይ አትጨነቂ፣ እኔ ማረገውን አረጋለሁ። ላንቺ ግን የኢትዮጵያ አምላክ እሱ ይርዳሽ። አዎ እግዚአብሔር ይርዳሽ። አዎ አንተ ማይክ የተባልክ ግፈኛ ፈረንጅ እንዲማን ላቀቅ እንገናኛለን። የወጣቶቹን ህይወት አመሰቃቀለ፣ የቤተሰቦቻቸውን ክብር አዋርደ፣ እንዲሁም ሀገሬ ላይ እርኩሰትን ዘርተማ የትም አታመጣኝ። አገኛለሁ።